ሰላም ጤና ይስጥልን ውድ ተመልካቾቻችን ከኛ ቴሌቪዥን በየቀኑ በዚህ ሰዓት ወደ እናንተ የሚቀርበው የወቅታዊ ዝግጅታችን ተጀምሯል እኔ ጎበዜ ና እንግዳ ወርቅ ገበየው አብረናችሁ ቆይታ እናደርጋለን እንግዲህ የጠቅላይ ሚኒስትሩን ወደ መዝመት ተከትሎ በርካታ የሆኑ ወጣቶች እንዲሁም ከውጭ አገራት ሳይቀር ወደ ኢትዮጵያ ገብተው ወደ ጦር ግንባር ለመዝመት ዝግጅታቸውን እያጠናቀቁ ነው ሁሉም መዝመት እንፈልጋለን የሚል በተለያየ ጊዜ ወደኛ እየደወሉ እየነገሩ ና ያሉት እሱን ወደኋላ የምናነሳ ይሆናል ላሊበላም አካባቢ እንዲሁም ጋሸን አካባቢ ያለነው ጉዳይ በስፋት የምንዳስሰ ይሆናል ነገር ግን ከዚያ በፊት ለየኛ ቴሌቪዥን የኢትዮጵያ ብሮድካስት ባለስልጣ አንድ ደብዳቤ ልኮልናል እሱን በተመለከተ የጣቢያው ስራ አስኪያጅ እንግዳ ወርቅ ከእኔ ጋር ይገኛል እንግዳ ወርቅ በዚህ ጉዳይ ላይ እንጀምር ና ወደ ሌሎቹ እናልፋለን ምንድነው የደረሰን ደብዳቤ በጣም ጥሩ ጎበዜ አመሰግናለሁ ያው ዛሬ የብሮድካስት ባለስልጣን ውስጥ የሚሰሩ ባለስልጣን ደብዳቤ በኢሜል እንደተላከልኝና ና እንዳደረገው እንዳረገው ነበር አጋጣሚ ደብዳቤውን አይቺ እንደጨረስኩ ደግሞ በተለያዩ ሚዲያዎች ላይ ለኛ ቲቪ ማስጠንቀቂያ ተሰጠ የሚል ነገር ነው የተወራው ጉዳዩን አስመልክቶ እዛ ያሉትን የባለስልጣኑ ሰራተኞች እና ሀላፊዎች ጋር ለመወያየት ጥረት አድርገናል ምንድ ነው ያው የተለያዩ ሰዎች የእኛን ፕሮግራም በተለይ ወቅታዊ ላይ የምናነሳቸውን ሀሳቦች ደስ ያላሰኛቸው ሰዎች ሊኖሩ ይችላሉ የምናቀርብበትን መንገድ ምናልባት እነሱ በሚፈልጉት መንገድ ባለማቅረባችን ደስ ያላላችሁ ሰዎች ሊኖሩ ይችላሉ ጥቆማ እንደደረሳቸው ነው የሚገልጸው ሌሎች ፒጆች ላይ የወጣው መረጃ ላይ ስናየው እና ያው የሚለው የሀሰት መረጃ ማሰራጨት ነው የሚለው ና ተመልካቾቻችን እንደሚያውቁት የኛ ቲቪ ምንም አይነት የሀሰት መረጃ የማሰራጨት ስራ ሲሰራ አልተገኘም የተፈጠረውን ሚስ አንደርስታንዲንግ አስመልክቶ ማብራሪያ እንዲሰጡ ጥያቄ አቅርበናል በቅርቡ ወይም ምናልባት ዛሬ ሊሆን ይችላል ከእነሱ ጋር የምናደርግ ውይይት የምናደርግ ይሆናል ማለት ነው ዞሮ ዞሮ ዋናው ነገር ህዝቡም እንዲያቅ የምንፈልገው ነገር የእኛ ቲቪ የምናቀርባቸው መረጃዎች እውነተኛ የሆኑና ከአካባቢው ካሉ ከታማኝ ምንጮች ነው መረጃችን የምናገኘው በጣም ብዙ ስልኮች ነው የሚደወሉልን በጣም ብዙ ጥቆማዎች ነው የሚሰጡን የሚሰጡን ጥቆማዎች ውስጥ አንዳንዶቹ እኛ ለማድረግ የሚላኩ ይኖራሉ አጣርተን ውሸት መሆናቸውን የምናጣራቸውና ውሸት መሆናቸውን ያረጋግጥ የምንጥላቸው ይኖራሉ ከራሳችን ታማኝ ምንጮች ያገኘናቸው መረጃዎች ነው እንዲሁም አንተም እያንዳንዱ የምትደውልላቸውን ሰዎች ማንነት የምናውቃቸው እና ሀላፊነት ያላቸው ሰዎች ነው እና ይህንን ሚስ አንደርስታንድ እንዲያደረጉ ሰዎች ይመስለኛል ይህንን ጥቆማ ለብሮድካስት ባለስልጣኑ እንዲያቀርቡ ያደረገው ባለስልጣኑ ውስጥ ያሉ ሀላፊዎች በጣም ቅን ተባባሪዎች ናቸው ከዚህ በፊትም በተለያየ ጉዳይ ስራችንን ለመደገፍ እገዛ ሲያደርጉልን የነበሩት ስለዚህ ይህንንም ነገር አጣርተን ውይይት አድርገን ለህዝብ ይፋ የምናደርግ ይሆናል ያለውን ነገር እነሱም ሀሰተኛ መረጃ ሰራጭታል ከተባለ ይሄ መረጃቸው ሀሰተኛ ነው የሚል ነገር ማብራሪያ ስለምንፈልግ ለእነሱ ያው እንትን አድርገናል ተመልካቾች እንደሚያውቁት እኛ የምናቀርባቸው መልክቶች በተለይ በመጨረሻ ላይ የሰራ ነው ቪዲዮ ላይ ነው ቅሬታ ያቀረበብን ደብረሲና ተይዛለች እየመጡ ነው የሚል ነገር እንዳቀረብን አድርገው ነው የደብረሲናውን ነው ደብረሲና የገሰገሰ ነው ህዋት ብለን እንዳረግን አልገው ነው እየተረዱት እኛ ቪዲዮ ላይ እያወራ ነው ነገር ደብረ ሲና ላይ ገብተው እያደረጉ ያለውን ዝርፊያ ግለሰቦችን ሳይቀር ብር እየዘረፉ እንደሆነ ነው የጠቀስ ነው ምናልባት ከዛ በፊት የነበሩ ፕሮግራሞችን በቀናነት ለሚመለከቱ ሰዎች ቆቦ ላይ ወጣቱ ያደርግ የነበረውን እንቅስቃሴ አፋር ላይ የነበሩትን ድሎች ሌሎችም አካባቢዎች ላይ ያለውን የተጠነካከረ እንቅስቃሴ በዚህ በወቅታዊ ፕሮግራማችን እየዘገበን እንደነበርን ይታወቃል ከዛም ባለፈ ምናልባት እዚህ አካባቢ ላይ ሰሜን ሸዋ ከደረሱ በኋላ ከሚሴ ላይ የነበረውን የጀግና ፋኖ ውስጥ ያሉ ሰዎችን ተጋድሎ መስዋዕት ሆኖ ስለሞቱ ሰዎችም እንዴት አድርገው ከአላሳልፍ ብለው ይዋጉ እንደነበረ መከላከያም ልዩ አይሉም እንዲሁም የአካባቢው ፋኖ ሚልሻው ምን ያክል ጠንካራ ትግል እያደረገ እንደነበረ ስንወያይበት ስናቀርብ ነበር ለተመልካች ያለውን መረጃ ከዛም ባለፈ ደግሞ ለአንዳንድ ቦታዎች እየተለቀቁ ሲመጡ ደግሞ እነዚህ ቦታዎች የተለቀቁት በዚህ ችግር ነው ይሄን ችግር መንግስት ይፍታ በሚል መንገድ እያቀረብን ነበር አንዳንድ ሰዎች ምናልባት በዚህ ደስተኛ ላይ ይችላሉ በተለይ በመጨረሻው ፕሮግራማችን ላይ ከተማ የለቀቁ የወጡ አመራሮች ከአብይ ትምህርት ሊወስዱ ይገባል መሸሽ ሲገባው እንደነሱ ቢሆን እሱ ግን ወደ ጦር ግንባር ዘምቶ የህዝቡን ማነቃቃቱን ገልጸን ነበርና ምናልባት በዚህ ያልተደሰቱ ሰዎች ይኖራሉ ብለን እናሰባለን ገልጻቸው መረጃዎች ዞሮ ዞሮ ሚስ አንደርስታንዲንግ ላለባቸው ሰዎች ድንገት ካሉ እንኳን እኛ የኛ ቲቪ ላይ የምናወጣው ምንም አይነት ያሰት መረጃ የለም አንደኛ ሁለተኛ ነገር ደግሞ የምናወጣው መረጃ ደግሞ ለጠላት ጥቅም የሚውልም አይደለም የሚታወቅ ነገር ነው አንደኛ ጥቅም የሚውለው የመንግስትን ጦር አሰላለፍ የተለያየ ነገር ስትጠቅስ ነው ችግሮችን አይተ እዚህ ችግር ላይ ይፈታ ቶሎ እርምጃ ይወሰድ በዚህ መንገድ መፍትሄ ካልሰጠን አደጋ ተጋርጧል ከፊታችን ብሎ ማለት ለሚመለከቱ አካል ማቅረብ ተገቢ እንደሆነ እናምናለን እንደ ሮላችን ሊሆን ይችላል ከዛ ባለፈ ግን ከጠንከር ጠንከር ያሉ ለሀገር ይጠቅማሉ የምንላቸውን መረጃዎች ለሚመለከታቸው አካሎች እያደረስን ስለሆነ መንግስትም ይህንን ስለሚያቅ ሚዲያ ላይ ለሚዲያ ፍጆታ ማታውላቾ ለመንግስት ጠቃሚ ናቸው መረጃዎች ወደ መንግስት ነው ወደሚመለከተው አካል የምናስተላልፈው ስለዚህ ይሄ ነው ለሚያዩ ተመልካቾች የምናገኘውን መረጃ ሁሉ እያመጣን ለህዝብ ዝም ብለን አናቀርብም አንደኛ ምንጮቻችን ታማኝ መሆናቸውን አረጋግጠን የሚወጣው መረጃ የሚሰጠው ጥቅምን አገናዝበን የምናቀርብ ነው የነበረው ከዛም ባለፈ ደግሞ ለሚዲያ ፍጆታ የማይውሉ መንግስት ማወቅ ያለባቸው መረጃዎች ደግሞ ለሚመለከተው አካል እየላክን የከረም ነው ይሄ ነው ያለው ነገር የእኛ ቲቪ ባይ ከዚህ ከወቅታዊ ፕሮግራም አሁን አገራችን በዚህ ችግር ላይ ስላለች ወቅታዊ ፕሮግራም እየሰራ ነው ያለን ወቅታዊ ጉዳዩን ፖለቲካውን እንጂ የኛ ቲቪ የተቋቋመበት አላማው ማንዴቱም ዋናው ሀሳቡ አሳቡ እስከ ማታ ከልጅ እስከ አዋቂ አገራችንን አሁን በተለይ ካለብን ችግር አንጻር ስናየው መልሶ ለመገንባት የሚችል ማህበረሰብ ለመፍጠር በቤተሰብ ውስጥ ያለውን የቤተሰብ ኃላፊነት ሮሉን በሚገባ መወጣት የሚችል ምርጥ አባት ምርጥ ልጅ ምርጥ ባል ምርጥ ወንድም ምርጥ እናት ምርጥ ሚስት ሊሆኑ የሚችሉበትን እውቀት የሚገበዩባቸው የተለያዩ ፕሮግራሞችን ቀርጸን ነው ፍቃድ የሚወሰድ ነው ይህ ብሮድካስት ባለስልጣኑም የሚያውቀው ነገር ነው የእኛ ቲቪ የቤተሰብ ቲቪ ነው ሁለት ሶስት ፖለቲካ ይዘት ያላቸው ፕሮግራሞች ሊኖሩን ይችላሉ ወቅታዊ የሚለው ዜናና የኛ መድረክ የሚለው ፕሮግራም እና እኛ እና የተቀረው አለም የሚለው ፕሮግራማችን ፖለቲካዊ ይዘት አላቸው ሌሎቹ ፕሮግራሞች በሙሉ ወጣቱን የሚያነቃቁ ቬት የሚያደርጉ እንደ ስነ ስኬት የኛ ኑሮ ስለ ህግ የሚሉ ፕሮግራሞቻችን አስተማሪ ፕሮግራሞች ናቸው እና የኛን ስራ ማደናቀፍ የሚፈልጉ ሰዎች ምናልባት እኛ ላይ ጥቆማ ሊያደርሱ ይችላሉ መስሪያ ቤቱ ግን ባለስልጣኑ እኛንም ማስጠንቀቅም ይችላል ጥያቄም ሊጠይቀን ይችላል እርማትም እንድናደርግ ሊያሳስበንም ምክር ሀሳብ እየሰጠን የቆየው በተለያየ ጊዜ ስራዎቻችንን ከፍ ባለ ባለመንገድ እንድንሰራ ድጋፍ እያደረገልን የቆየ ተቋም ስለሆነ አሁንም በቀጣይ ያ እንደሚቀጥል እንተማመናለን የሰራን የነበረው ነገር ግን ግልጽ ነው ለህዝብ የሚደበቅ አይደለም የሚዲያ ስራ ከህዝብ የምደብቀው አይደለም ህዝብ ፊት የምትሰራው ስለሆነ ይሄ ነው ያለው ሁኔታ መጨረሻ ግልባጭ ለማን ግልባጭ ለአስቸኳይ ጊዜ ግብረ ሀይሉ ነው እና ለዳይሬክተሩ ግልባጭ ምናልባት ለአስቸኳይ ጊዜ አዋጅ ግብረ ሀይሉ ማሳወቁ ምናልባት ጉዳዩ ከየት ሊመነጭ ይችላል የሚለው ነገር መጠቆም ይቻል ይሆናል ግን ቀደም ሲል የኢትዮጵያ ብዙሀን መገናኛ ድርጅት ብዙ ጊዜ ምንድነው የሚያደርገው ይሄ ይሄ ስተቶች አሉባችሁ ይሄ ችግር አለባችሁ በሚል ችግሮቹን ፊድባክ ይልካበየሁሉ ሚዲያዎች እና ሲልክ እንዲ አይነት ነገሮች ቢስተካከሉ እንዲ እንዲ የሚሉት ነገሮች ቢስተካከሉ ኢቨን አለባበሱ ሳይቀር የዜና አንባቢው አለባበስ እንዲህ ሆን የሚል ነገር ነበረ ፊድባክ የሚሰጠው ና በደብዳቤ ነው በየወሩ ይሄ ነገር ይስተካከል እንዲ የተባለው ጋዜጠኛ እንደዚህ ብለዋል ወይም ደግሞ እንዲህ ዲዛይነት ፕሮግራም ላይ እንዲህ ተጠቅሷል በዚህ ቀን የተላለፈው ስለዚህ ጉዳይ ሲወራ ወይም ስትወያዩ እንዲህ ብላችሁ ነበር ይሄ ትክክል አይደለም ብሎ ነቅሶ የመስጠት ነገር ነበረ እና ያ ትልቅ ለሚዲያዎች ትልቅ ግብአት ነበረ ያኔ ዶክተር ጌታቸው ድንቁ በነበሩበት ወቅት ማለ አሁን አስተዳደር በፊት እና አሁን ያ ለምን እንደቀረ እርግጠኛ አደለሁም ምናልባት ለሌሎች ሚዲያዎች እየተላከከ ከሆነ አላቅም ግን ለሁሉም ሚዲያ በዚህ አይነት መልኩ ሲሰጥ የነበረ ፊድባክ ነበረ ወይም ደግሞ ግብረ መልስ ነበረ ከዚያ ቀድመን እንዲህ አይነት ነገሮች ቢኖሩ ቀድሞ ማወቅ የሚቻል ነበር በአንድ ቀን ጠዋት ተነስቶ ደብዳቤ ተጽፎ ለሁሉ ሚዲያ በዚያ ደረጃ ስናይ ሀሰቱ የት ነው የሚለው ነገር ነው እኛ አሁን ለመውሰድ የሚከብድ ሀሰተኛው የት ነው ምናልባት አገላለጻችን ለእንትን ላይል ይችል ይሆናል እውነቱን ስንገልጽ የምንገልጽበት መንገድ ወይም እንደ ሀሰት ወይም ደግሞ ወቅቱን እንዳልጠበቀ ዘገባ ሊታይ ይችላል ይሆናል እሱን እቀበላለሁ ግን እንቀበላለን ብያ ለምሳሌ ሸዋሮቢት አንዳንድ ጊዜ ሸዋሮቢት ሌሎቹ ሌሎች ሚዲያዎች ሸዋሮቢት ገቡ ብለንኛ ስንጽፍ ሌሎቹ ሽዋሮቢት በህዋት እየተዘረፈች ነው ነው ያሉት እና ገቡና ተዘረፈች የሚለው የተለያየ ትርጉም ተሰጥቷል ምክንያቱም ገቡ ማለት ኦሬዲ ያኛውን የህዋት ደገፈ ተደርጎ ልታሰብ ይችል ይሆናል ተዘረፈ ሲባል ግን ያው መግባታችሁን ነገር ግን ደግሞ መዘረፉ እየተዘረፈ ነው ብለ ኔጌቲቭ የሆነ ቀባብተ የምታደርገው ሊሆኑ ይችላል እና በእርግጥ ህዋቶችን ቦታ በገቡ ቁጥር ያልዘረፉ ቦታ የለም ይሄ የምታመን ነው ምናልባት በዛ አይነት አገላለጽ መግለጽ እንደነበረብን በዚህ አስማም አለው ከዛው እጪ ግን እዚህ ውጭ እዚህ ጠረምብዛ ላይ ተቀምጠን የዋሽኑ ነገር የለም ያንዳን እንደውም ከተናገር ነው ይልቅ ያልተናገር ነው ብዙ ሚስጥሮች አሉ ብዙ ነገሮች አሉ ግን እንዳልከው ለአገርም ጉዳይ ሲሆን ላን እዚህም አሁን መናገር ያለብንም ጉዳይ ላንናገር እናገር ሁሉ እንችል ይሆናል ለሀገር እንደነሱ ይባል ግን ያን ያን የሚያሳጣ ነው ያገር እንደነነት የሚያሳጣ ነው የተናገርን ያለነው ወይም ያቀርብን ያለነው መረጃዎቻችን ብዙ ጊዜ በየአካባቢ ያሉትን በስልክ የሚያስገባት ነው ምናምናቸውን የምናቃቸውን ቀደም ሲል ከዚህ በፊት የነበሩ ትውቅ የነበሩ ሰዎች እና የምናቃቸውን አንዳንዶቹ በዚ አካባቢ አስተዳደር የሆኑ ናቸው ስማቸው መግለጽ ስለማንፈልግ አንተ እያልን አንዳንዶች እንገልጻለን አንዳንዶቹ እዚ አካባቢ የፖሊስ አዛዥ ነበሩ የጸጥታ ዘርፍ ኃላፊዎች ነበሩ ነው እና ምናናገረው እና ምናልባት ስሙን ስለማንጠቅስ ብዙ ጊዜ እንት ንዳይመስላ ክብደት ላይ ሰጡት ይችል ይሆናል ግን ያ ሰውዬ ዜና ቁጭ ብሎ ዜና ወይ ሚዲያ ቢጠራ ሁሉም ያዳምጠው የሚችል ሰው ነው ግን ብዙ ጊዜ አናነሳው ይሄን እንጂ ትክክለኛ መረጃ ነው እየተሰጠን ያለው ግን ሀሰቱ የት ላይ ነው ነው አሁን ይሄን ስተት ነው የሰራችሁት ወይም ደግሞ ያለ መረጃ ነው ማለት ነበረባቸው ወቅቱን ያልጠበቀ ከሆነ ትክክል ሊሆን ይችላል ለምን ወቅቱን ማለበጠበቁ መንግስት ቀድሞ መግለጽ የነበረባቸውን እኛ ቀድመን በመግለጽ ተሳስተን ይሆናል ያ ደግሞ ይሄ ምንድ ነው የሚያሳየው መንግስት ከስር ከስር መግለጽ ያለበትን መረጃዎችን አጠናክሮ ወደ አንድ ቋታ አምጥቶ መግለጽ እየተሳነው ስለሆነ ነው ምንም አድረግ አንችልም

ለህዝባችን አሁንም ጉርለት ያለውን ለመሙላት እንጥራለን አሁን ወደፊትም በዚህ ነው ግን አገራችንን አደጋ ሊጥል የሚችል ነገር መሆን እንደለለበት ሁላችንም የምናምነው ጉዳይ ነው አንዳንድ ጊዜ በሚነሳ ነገር አለ ይሄ መረጃ ሰው ቁጭ ብሎ ይሄ መረጃ ለህወሃት ነው ይሄ መረጃ ለእንትን ነው ብሎ ይከፋፍልልሃል ሸዋሮቢት ተያያዘ ስትል ወይም ሸዋሮቢት እየተዘረፈች ነው ስትል ለጁንታው ምን መረጃ ሊሆን ይችላል ምን ሊጠቅመው ይችላል ይሆናል ምናልባት እዚህ አካባቢ ያለው ህዝብም ተደራይቶ ሊዋጋ ይችላል ይሆናል ማህበረሰቡ ተነስተው ጥሩ መረጃ ሊሆን ይችላል ግን ህወሃት ራሱ በዛው በከተማው ውስጥ እያለ ተያዘ በየ መናገሩ ወይም ተያዘ ብሎ መናገሩ ለህወሃት ምን ሊጠቅመው የሚችለው እዚያው ታላይ ያለ ህወሃት ምን ሊጠቅመው የሚችለው ምናልባት አይ እዚያ ከሸሚን ሸዋሮቢት ውስጥ ፖሊስ ጣቢያ ያለ በርካታ ወታደሮች ወይም ሰራዊት አለ ብለን ብንጠቁም ኦ ብሎ ሊጠቅመው ይሆናል እየተገበረ ሊጠቅመውች ሊሆናል ህትቤትጣናራራይሊጠቅመው ች ሊሆናል ግን ህወሀት እየዘረፈ ነው ገብቶ ወጣቶችን አድርጎ እየገደለ ነው ብሎ መናገር ለህወሀት እንት ሊጠቅም ይችላል በማየት ገ ሊጠቅም የሚችለው ስለዚህ አንዳንዴ የናቸውየምንፈረጃቸውን ጉዳዮች ከምክንያታዊ ሆኑ መልም ነው ሮ ዝሮ ያለውን ነገር እንቀበላለን ግን ሀሰተኛ መረጃ የሚለው በጣም የተሳሳተ ነገር ነው የትኛው ነገ ነውተየትኛ የሚው ስላልሆነ በዚህ ደረጃ እንቀበለው ግን መንግስት ቀድሞ መንግለጽ የነበረበትን ወይም ደግሞ ጊዜ ያልደረሱ መረጃዎችን መግለጽ በሚለው እኔ ይወስዳለሁ በጣም ጥሩ ያው ከባለስልጣኑ ላይ እኔ ያለኝ ጠንካራ እምነት ምንድን ነው እዛ አካባቢ ያሉ ሰዎች ቀናዊ ናቸው ስለዚህ ጥቆማ ለሚሰጡ ሰዎች ምናልባት ሚስአንደርስታንድ እንዳያደረጉ ነው አሁን እዚህ ሚዲያ ላይ የምናወራው እነሱ ጋር ውይይታችንን የሚቀጥል ይሆናል የእነሱንም የመጨረሻ ውሳኔያቸውን ያቸውን የምናሳውቅ ይሆናል ግን ተመልካቾቻችን እኛ ለእናንተ ዲስከስ ልናደረግ የምንችለው ክላሲፋይድ መረጃ እስካሁን አውርተን ማናቅም መረጃዎቹ ጠቃሚ ስለሆኑ ነው በዛ ላይ ደግሞ ትግሉን በማነቃቃትና በማቀጣጠል ረገድ አይነተኛ ትልቅ የሆነ ሮል እንደተጫወትን ተመልካቹም ማህበረሰቡም የሚያቀው ነገር ነው በተለይ ትግል ላይ ላሉ ሰዎች እየደወሉ የሚሰጡን ሞራል በጣም የሚገርም ነው ስንቅ ሲያልቅባቸው ተተኳይ ሲያልቅባቸው እንደገና ደግሞ እንደግም አንዳንዶቹ ጋር የተለያየ ጥያቄ ሲኖራቸው በእነሱ የሰንሰለት መልስ በፍጥነት ስላላገኙ በሚዲያ ዲስከስ እየተደረገ ነገሮችን እንዲስተካከሉ አድርገናል ድጋፍ እንዲደረግለት መከላከያ ወጣቱ ዘምቶ አብሯቸው እንዲከት ከፍተኛ ቅስቀሳና ጥሪ ስናደርግ ነው የከረም ነው በተለይ ደግሞ በወርቄና ቆቦ አካባቢ ያለውን እንቅስቃሴ ቀድመን ሌሎቹ ሚዲያዎች ጋር ዲስከስ አይደረግም ነበር ምናልባት አንተ አካባቢ ቀድመ ሜደ ስለነበረ ጦር ሜዳው ላይ በአካል ተገኝተን ተገኝታ ከባልደረባ ከካሜራማኑ ጋር ሆነ የተሰራው ነገርም አለ ይሄ የሚያሳየው ግልጽ ነገር ነው ስለዚህ ተመልካቾች ሚስ አንደርስታንድ እንዳያደረጉ ነው የምናወራው እዚህ ጋር ነገር አለ ምናልባት እዚ እንደላልፈው ሂደን ና ፍጹም ሂደን ከቀረጥን በኋላ ራያ ቆቦ ያለውን የጳግሚ አራት ላይ የህወታ ጣቂዎች በህዝቡ ላይ የፈጸሙትን ጭፍጨፍ አስመልክቶ እኛ እዚህ ከመጣን በኋላ የኢትዮጵያ ሰብአዊ መብት ኮሚሽን እፈልጋቸዋለሁ ቪዲዮን ብሎ ሰጥተናል እንደ ማስረጃ ቅርበናል ቪዲዮ መንግስት ፈልጓለሁ ስላለ እዚ አካባቢ ያለውን ጭፍጨፋ የሚናገሩ ሰዎችን የተደፈሩ ሰዎችን በህዋት የተደፈሩ ሴቶችን አምጥተን ኢንተርቪው ያደረግ ናቸውን አብዛኞቹ የተገደሉ ሰዎችን ቤተሰቦች አናግረን አሁን ህዝቡ በምግብ ችግር ወይም ደግሞ በምግብ ጥቂት እንገላታ መሆኑ አንዳንድ ቦታዎች ላይ ጭራሽ በፍጹም ኢሰባ የሆነ ድርጊት እየተፈጸመባቸው እንደሆነ የሚያሳዩ ቪዲዮዎችን እና ኢንተርቪዎችን የኢትዮጵያ ሰባ መብት ኮሚሽን ያቀርባላችኋለሁን ቪዲዮዎቹን እና ሊያስረዱልኝ ይችላሉ ወደፊቱ ቀጣይ በሚወጡ ሪፖርቶችን አካትቼ አወጣቸዋለሁ እና ለዓለም አጋልጣቸዋለሁ ብሎ የወሰደው ከኛ ነው ይሄን ማንም ያልደረሰበትን ሂደን በመድረስ ስለዚህ የትኛው ውሸት ይሆነ ያለው የትኛው ነው ውሸት ይሆነ መንግስቱ ኮራሱ በጃ ዙርኮ ቪዲዮዎቹን ፈልጋቸዋል ብሎ ከኛ ኮስቷል ስለዚህ የተጣረሰ ነገር እንዳይሆን መንግስትም ጥንቃቄ ቢያደርግ መልካም ነው ምንለው ግን ሲስተም መኖሩና ተቋም ኑሮ እንደዚህ አይነት ክትትል ማድረጉ መልካም ነው ግን ሀሰት የሚለው ነገር ግን ሌሎቹ ጭራሽ እንዳይቀበሉና ቴሌቪዥኑ ከንት ከሲስተም ከይታውጭ ለማስወጣት የሚደረጋለው ጥረት ትክክል ይመስለኛል በጣም ትክክል እውነታው ህዝብ ፊት ያለ ስለሆነ ያን ያክል ጉዳት አመጣ ይችል ይሆናል አሰተኛ ናችሁ የሚለውን ነገር አሁን ሰው ሁሉ እውነተኛ መረጃ ከኛ ቲቪ ነው ጎበዜ ሲሳይ ምን አለ የሚለውን ነገር ነው መስማት የሚፈልገው ብዙ ሰዎችም ትልልቅ ቦታ ያሉ ሰዎች ሳይቀሩ አዲስ ነገሮችን ከኛ ሲጠይቁን ነው የምንሰማው ዞሮ ዞሮ እውነተኛ መሆናችን ግልጽ ነው የሚታወቅ ነገር ነው ባለስልጣን መስሪያ ቤቱ መብት አለው እኛን እንደዚህ አይነት ማስጠንቀቂያ የመስጠት የሚያስተዳድርን እና የሚመራን በባለስልጣን መስሪያ ቤቱ ስለሆ የምንመራው ማንኛውንም አይነት ነገር ሊያደርግ ይችላል እንደገና ደግሞ ሀገሪዎችም አስቸኳይ ጊዜ አዋጅ ላይ ነው ያለችው እኛ የብሮድካስት ህጉን የሀገሪቱን ህግ እንዲሁም የአሰኮ ህጉን ተከትለን ነው እየሰራ ነው ያለ ነው ለመጠየቅ ፈቃደኞች ነን የምንሰራው ግልጽ ነገር ነው ለሀገራችን ካለመጥቀም አንጻራዊ ያለው ጉዳይ ግን ዙም እንዲያውቀው እኛ እዚህ ጋር በምንሰራው ስራ አገራችን እጅጉን ትጠቀማለች ትግሉ ይጠናከራል በተጨባጭ በጣም ብዙ ነገሮችን ስንሰራ ነው በህዝብ ፊትም ውጭ ከሚዲያ ጀርባ ደግሞ ለመንግስት አካል የሚደርሱን በማድረስ የተለያዩ ባይዘወይ አዲስ አበባ ውስጥ ሽብር ሊያነሳሱ ይችላሉ አደጋ ሊያደርሱ ይችላሉ ተብሎ መረጃ የደረሰንን ለመንግስት አካላት ያሳልፈን የሰጠነዋል እዚህ ሚዲያ ላይ ብናወጣው መንግስት ህዝብ ይሸበራል እንጂ ምንም ጥቅም ስለማያገኝ የሚመለከታቸው አካሎች እነዚህን ሰዎች ቁጥጥር ስራ ውለው የታሰበውን ነገር እንዲያከሹ ፓስ አድርገናል ስለዚህ ይሄ የሚታወቅ ስለሆነ ከእነሱ ጋር ያለን ውይይት ይቀጥላል ህዝቡም ግን ይህንን እንዲያውቀው ለማለት ነው ሌላው ደግሞ በዚህ አጋጣሚ ምናልባት መታየት ያለበት አሁን ሌሎች ሚዲያዎች ተዘግተው የእኛ ቲቪ ይህንን ትግሉን በማቀጣጠል ህዝቡን በማንቃት እንደገና ደግሞ በምዕራባውያን ሚዲያዎች የሚጫኑብንን የሰት ፕሮፓጋንዳ በማክሸፍ ረገድ ከፍተኛ ስራ ነው እየሰራን ያለ ነው ይሄም የማይወድ ብዙ ሰው እንደሚኖር ምንም ጥርጥር የለውም ኒሌ የተያዘች ሲሉ እኛ ውሸት ነው ሚል ያልተያዘችም ብለን የምንመጣው መጀመሪያ ነኛንን ሸዋሮቢት ተያዘች ብለው ሲወዱ ኖ ውሸት ነው ሸዋሮቢት አልተያዘችም ብለን ያወጣ ነው ነን ስለ ማን ነው በፊት አጣዬ ተያዘች ብለው እያወሩ የነበረውን አጣዬ ላይ እንኳን ልትያዝ ህዝቡ በትግል በተሟሟቀ ትግል ላይ ነው ያለው ጠንካራ ፍልሚያ እያደረገ ነው የሚል ነገር ስንዘግብ ነበር ህዝቡ እውነቱን መስማት መብት ስላለው ስታይዛ ደግሞ ወደ ኋላ ሲሸሹ እውነታው ሄ ነው ብለን ደግሞ ተናግረናል ያለውን ነገር ስለዚህ ይሄንን ነገር ካለን ወደ ዛሬው ያሉን መረጃዎች እንቀጥላለን። ጎበዜ ትላንትና አንተም አንስተዋል ከጠቅላይ ሚኒስተራችን መዝመትን አስመልክቶ ትላንትና እኛም የተሰማንን ትልቅ ደስታ እንዲሁም የመጣውን ያነቃቃውን የጦርነቱ ላይ የፈጠረውን ለውጥ እያየን ነበረ እስቲ ትላንትና ከወቅታዊ ከወጣም በኋላ አጠቃላይ በየሚዲያው እየተወራ የነበረ ብዙ የድል ዜናዎችም እየተሰሙ ነበሩ እኛ ለማጣራት የሞከር ናቸው አጣርተን የምናቀርባቸው ይኖራሉ ዛሬ ግን ከፍተኛ መነቃቃት ተፈጥሯል ብዙ ታዋቂ ሰዎች ሻለቃ ኃይለ እና ሌሎችም አርቲስቶችም ሳይቀሩ እየዘመቱ ነው በጣም ከፍተኛ መነቃቃት እኔ ም ጋር አንዳንዶቹ ጋር ስን እንትን ሚስቱን እንዳሳምንለት የጠየቀኝም ሰው አለ አለቅም ብላኛለች እና የተባልኩበትም ሁኔታ ነበርና ሰው እየዘመተ ነው በጣም በከፍተኛ ሁኔታ እየዘመተ ነው ያለው ከፍተኛ መነቃቃት ነው ያለው እዛ ላይ እና እሱ ላይ እናንሳና ሌሎች አፋር ግንባር ላይ ተመልካቾቻችን ሰሜን ሸዋ አካባቢ ላይ ስላለው ሁኔታ እንዲሁም ስለ ላሊበላም አንዳንድ አንድ መረጃዎች ለእናንተ ምናደርስ ይሆናል ምናልባት ቀደም ሲል በጀመር ነው ጉዳይ ትንሽ ጊዜ ስለሰጠ ነው ይሄኛው እንዳያጥርብን ከወዲሁ ጠርጠራ አርግን በዝንሰጣቸው ተመልካቾቻችን መልካም ነው በጋሸና ግንባር የተሻለ እንቅስቃሴ ያለ መንግስት የተሻለ እንቅስቃሴ እያደረ ያደረገ ነው ዛሬ ድረስ ብዙ አልነበረ አሁን የተሻለ እንቅስቃሴ አድርጎ ህዝቡ መነቃቃት ፈጥሮ ማህበረሰቡ ተዘጋጅቷል ከታች አለው ወይም ደግሞ በህወት ቁጥጥር ስር ያሉ አካባቢዎች ማህበረሰቡ ተነስቶ ከዚህኛው ያለውን እየጠበቀ ነው ያለው ያለው የህወት ከጋሸና እስከ ውልድ ያለው ግንባር በጣም የሳሳ የህዋት ታጣቂዎች ያሉበት ነው ምካቱም እዚኛው በዚህ በሰኑ ስለመጣ የሳሳ በመሆኑ መንግስት ያን በደንብ እያጠቃ እንደሆነ እና የተሻለ እንቅስቃሴ እየታየበት ነው አውራሩ ፊተራሩ ሁን እየሰራ ያለው በዚህ ግቡ በዚህ ውጡ በዚህ በኩል ነበሩ እያሉ ነው ያለው ማህበረሰቡ ትልቅ አስተዋጽኦ እያደረገ ነው ያለው ይሄ እንግዲህ ወደ ጥሩ ተስፋ ያለው እስከዛ ድረስ ሰሜን ሸ ያለውን ጉዳይ ነው እ ደዚ ያለውን በኩል አልዘግብም ነበር ምክንያቱም አንዘግበው እንቅስቃሴ ስላልነበረ እንቅስቃሴ አልነበረም ባለበት ስለነበረ ያለውን ብዙ ቦታ ትኩረት ነበር ምክንያቱም እንቅስቃሴ አልነበረም አሁን ግን እንቅስቃሴ ተጀምሯል የተሻለ ነገር ነው ከዚህ ሁለት ቀን ጀምሮ እንቅስቃሴ እየተደረገ ነው ያለው ወደ ላሊበላ በኩል ያለውን ለማጣ ራት ሞክረን ነበር ያው ላሊበላ ስልክ ስለማይሰራ ከዚያ የወጡ ሰዎችን ለማፈላለግ በተለይ ከሳምንት ከዛ በፊት የወጡ ስለሆኑ አንዳንዶቹ ትክክለኛ መረጃ ላይ ኖራቸው ስለሚችል አዳዲስ የወጡ ሰዎች ካሉ በሚል ነበር ግን ከዛ በፊት በዚህ ሁለት ቀን ውስጥ በዚህ አካባቢ የመጡ ሰዎችን አግኝተን ነበር ሰዎቹ የህይወት አጣቂዎች የሉ በስፍራው አንዳንዶቹ ወጥተዋል በጣም በቁጥር ያሉ ናቸው እነሱም ተደናግጠው እየወጡ እንደሆነ ነው የሰማ ነው ያ ማለት ደግሞ እንግዲህ ነጻ ነው ቦታው ማለት ነው ስለዚህ ነጻ ከሆነ አስተዳደሩን መመለስ ይችላል ሌላውም ማህበረሰብ ወደ ተሻሽቶ የነበረው ማህበረሰብ መግባት ይችላል የተሻለ እንቅስቃሴ ስላለ እዚ አካባቢ ያሉት ህወሀቶች ስለጸዱ መግባትና ማህበረሰቡ ዚያ ላይ ያለውን እንቅስቃሴ እንደገና አጠናክሮ መቀጠል ል ይችላል ልክ ለላሊበላ ማለት ልክ እንደ ቆቦ ማለት ነው አንዳንድ እዛ ላይ አካባቢ ነጻ ስለሆነ ወጣቶች እንደሚገቡትና ማህበረሰቡ ተመልሶ የሸሸው ማህበረሰብ ተመልሶ እንደገባና እንደገና ትግሉ እንዳዲስ እንደሆነ ቀደም ሲል ስንገልጽ ነበር የላሊበላውን በተመሳሳይ የሆነ ነው ያለው ከዚያ ማልፈን ስንመጣ እዚህ ባቲ አካባቢ ያለው ከሌሎቹ ግንባሮች በተሻለ ሁኔታ ከአፋርጋር ያለው ቅንጅት የሰመረ ነው እንዲሁ ለሙከራ ብቻ የተደረገ አይደለም በጣም በከፍተኛ ሁኔታ ተጋድሎ አድርገውበት ባቲ ቡርቃ እስከታች ድረስ እስከሳጊታጊ ድረስ ወርደው ነበረ ህወሀቶች ከዛ አፍረው ነው የተመለሱት ብዙ ቁስለኞች ብዙ ሰው ታጣቂዎች እንደሞተባቸው ነው እየተነገረን ያለው እዚህ አካባቢ አንድ ሰው ጋር ደውለን ነበር እንግዲህ በቅርበት ያለ ሰው ነው አብሮ በውጊያው የሚሳተፍ ሰው ነው ጠንካራ የሆነ ተኩስ ተደርጎ አብዛኞቹ ወደ ላይ ወደ ባቲ ወጥተው አሁን ያፋር የተሻለ ወደ ባቲ መውጣቱን ና በዚ አካባቢ እንዳለ ነው አሁን እየተነገረን ይሄ ትልቅ ነገር ነው የሚሆነው እና ምንድ ያለን ያለው ወጣት እንቅስቃሴው በማህበረሰቡ ነው አሁን ድጋፍ የተደረገው አንዳንድ ቦታዎች ላይ ከማህበረሰብ ስትረቅ ብዙም ላይሆን ይችላል እና ማህበረሰቡ ከኋላ ከሰራዊቱ ኋላ ነው እየሄደ ያለው እና ግራና ቀኝ ሆኖ በዚህ ወጥላችሁ በዚህ ወጣ ገቡ እያለ ለሰራዊቱም ልዩ ሀይሉም ለአፋር ልዩ ሀይልም ለዛ አካባቢ ላለው

አካባቢ በላሊበላ ሚያ አካባቢ ህዝቡ ተነስተዋል እና እነዚህ ሰዎች የት ነው የሚሄዱት ነው መሆን ያለበት እና ልክ ደግሞ በዛ ልክ ደግሞ አሁን መካነ ሰላም ያለውም የተሻለ የፋኑ እንቅስቃሴ አለ ከፍተኛ የሆነ ዘመቻ ነው ያለው ያ የተሻለ በመሆኑ ሰዎቹ አሁንም እዛው እየተሽከረከሩ ነው ከኮምቦልቻ ወደ ሀርቡ ከሀርቡ ወደ ከሚሴ ወደ ኮምቦልቻ እንዲህ አይነት እየተመላለሱ ነው ያሉት ይህ በዚህ እንቅስቃሴ መንግስት የአየር ሀይሉን አጠናክሮ እዚያ ላይ መምታት ይችላል አሁን ያለው ወደ ገጠር መግባት ትተው መስመርን ብቻ እየተመላለሱ ነው ያሉት አንዴ ከዛ አንዴ ስለዚህ የሸዋሮቤት አካባቢ ያለውና ወደ አርማ በር አካባቢ ያለውን ጉዳይ መንግስት ትላንትና ዘግበ ነው ነበር ወይም ማን ሰተናል ጥሩ በሆነ ሁኔታ መንግስት ተቀናይቶ እዛ በድሮን እየተመቱ እንደሆነ መረጃዎችን ደርሰውናል ይሄ ነው ያለው መረጃ ስለዚህ ምናልባት አልባት ካፋር ለዛውም እኛ ዚያ አዲስ አበባ ያለን ሰዎችም አይዟቹ በርቱ ን አድማጭ ጋር ያደረከውን የስልክ ልውጥ አሰምተናቸው እንመለስ መልካም ምናልባት የስልክ ልውጥ በዛው ቀጥለው መጀመሪያ ያፋርን ከዛ በጋሸና ግንባር ያገኘሁትንም አንድ ጨምረን ሁለቱን አድርገን አሰምተን እንመለስ ሚጋ እያይ ሚጋ አይ አብዱልቃድር አሕመድ አብዱልቃድር ታማ አብዱልቃድር አሕመድ ሴኩም አሴት ኩትቤ ህብረሳና ዘደግ ያታባኑ ጎበዜ ሲሳይ አምናምን ኪሎ ሜትር ቀተላ የምትገኝ ቦታ ላይ ማለት ነው እሺ እና ያለው ሁኔታ በጣም ደስ የሚል ነገር ነው በእኛ አካባቢ የተሰራው ስራ በጣም አመርቂ የሆነ ውጤት የተገኘበት ነው ከአስራ አምስት በላይ ምሽት ተሰብሯል አሁን የእኛ መከላከያ ሰራዊትም ልዩ ሀይሉም የውጊያ ስልት በመቀየር ማለት ነው ግምታ ተቆታትሮ የነበረው አስአል የሚባል ትልቅ ተራራ ወደ አስራ አምስት ኪሎ ሜትር ርዝመት ያለው ተራራን በመስበር ማለት ነው የርዝመቱ ወደ አስራ አምስት ኪሎ ሜትር ይሸፍናል ደግሞ ስፋቱ ደግሞ ወደ ስምንት ኪሎ ሜትር የሚሆን ተራራ ነው ውስጡ ላይ ሸለቆ ዋሻ የተለያዩ ነገሮች ያለው ተራራ ነው በጣም አስቸጋሪ ለአየርም ጥቃት የማይመች ቦታ የነበረን ቦታ ነው በሁለት ቀን ሊሰብሩ የቻሉት ማለት ነው እና ይህ ሰራዊት የወሰደው እርምጃ ከአፋር ልዩ ሀይል ከሚኒሻ ና ከሲቪል ማህበረሰቡ ጋር የተቀናጀ አሰራር በመስራት ነው ሊደመስሱ የቻሉት ይሄን ምሽግም ሊሰሩ የቻሉት ማለት ነው የኛ የሀገር መከላከያ ሰራዊት የወሰደው ከፍተኛ እርምጃ በጣም ተማምነ ህዝቡ በጣም ነው የተማመነባቸው ባደረጉት ውጊያ ማለት ነው የምታየው ተራራ ሁላ የምታየው ምሽግ ሁላ በጠቅላላ የጁንታ ሬሳ ተጠለቅልቋል ማለት የሚረገጥበት ቦታ የለም በሀይለኛ ነው ያለቁት ከዚም አልፎ ከዚህ በደርሳቅ ከግንባር ቦታ የነሱ እያነሱ የሚወስዱ ሬሳ የባቲ ማህበረሰብእና የሀገር ሽማግሌዎች ራሱ ያለፈው አርብለት ሺህ ምናምን ሬሳ አምጥተው ቀበሩልን ብለዋል የሀገር ሽማግሌዎች በተከታታይ ቀናቶች ማለት ነው ዳንስ ከ ሺህ በላይ ሬሳ ይዘው ሂደው ማለት ነው ቅበሩልን እያሉ ህዝቡን እያስቸገሩ ነበር ባቲ ላይ ራሱ አሁን የኛ ማህበረሰብ ወደዛ አሁን የገፉ አሁን ወደ ባቲ አካባቢ። ባኪ ላይ ተኩስ አለ ይሄን አራት ቀን ማለት ነው ትክክል ነው ተኩስ አለ ባኪ ላይ እዛ አስታንድ ነው የሚጠብቀው ከዚህ ያለው ደስ ሰሚያድና የሆነ ነገር ሲሰማ ያለውን ነገር ምንጋራ ነው ሰርነው እንጂ ከውስጥ ነው ታውም የሚያመጣን እንትም ምንም ገና የተላከም የለም ገና እንደዛ ስለሆነ ነው እንትም ያለው አሃ መጃም እንደደረግ ነው የሰለ ነበር ፕሮግራማችን ተከታተል ነው ያው ብዙ ረዘም ኢንቨስቲቪ ላይ ደብዳ